ስሜ ዲበኩሉ ታፈሰ ይባላል። ድምጻዊ ነኝ፣ ድራመር ነኝ። ኢን ሳምታይምስ ደሞ በፊልም ውስጥም አክቲንግ ሞክራለሁ። ከሳመጥቺ ብቻይን ቁም ቁም በባዶ ፍቅር ላይ በረዶ ባይደርስም በየከተማው ጥልቅነው የልብ ዜማው። ሙዚቃን በደንብ ውስጤ ገብቶ አንደርስታንድ እያረኩት ለመኖር በሙዚቃ ያሰብኩት ከልጅነት የጀመረው ነው። ቤተሰቤ ውስጥ በጣም የሙዚቃ ሙዚቀኞች አሉ። ከአጎቴ ጀምሮ ሜሊኒየም ባንድ የሚባል ባንድ አለ። ከናበጋስ ከነሄኖክ ተመስገን ጋር የሚጫወት ኪቦርዲስት ነው። እሱ አንድ ኢንስፓይሬሽን ሆኖኛል ሙዚቃ ውስጥ ለመግባት። ከዛ በተረፈ ደግሞ ከሃይ ስኩል ጀምሮ እንዲሁ በራሴም ዴክስ ላይ ከበሩ ከመምታት ጀምሮ ፓርቲ እናደርግ ነበር። ያው ክላስ ውስጥ ብዙ ጓደኞቼ እንደውም ድምጻዬ ይሆናል ብለው አስበው አያውቁም። እንዲሁም በጣም ትልቅ የኢትዮጵያን አርቲስቶች ድምጻውያን እንደነ ጥላሁን ግርማ በየነ አይነት ድምጻውያን እነ ሙሉቀን ተስፋዬ ገብሬ እንደው ለመዘርዘር ያህል ነው። ከውጪ ደግሞ እነ ጆን ሌጀንድ፣ ኮልድፕሌይ፣ ሬድ ሆት ቺሊ ፔፐር ዩ ኖ እንደዚህ እንደዚህ አይነት ሙዚቀኞች ኢንስፓየር አድርገውኛል። ኦፊሻሊ ከህዝብ ጋር ስተዋወቅ በጃኖ ባንድ ውስጥ ነው የተዋወቅኩት። ግን ኢቮልቭ እያደረገ የመጣ የሙዚቃ ስታይል ነው ያለኝ። በሞስትሪ ሮክ ን ሮል ና ኢትዮጵያ ሙዚቃ ቀላቅለን ነበር የምንጫወተው ጃኖ ሲጀመር። ግን ውስጤ ዲፕ ኢንሳይድ የአርኤንቢ ና ሶል የሙዚቃ ስታይሎች ውስጤ በጣም ተቀርጸው ነበር። ሶሲዮን አቢ ሙዚቃ ነው። እኔ ብዙ ሰዎች ይጠይቁኛል፣ እስቲ ከሙዚቃ ውጪ ምንድነው የሚያስደስት በምንድነው ተዝናናው ሲሉኝ፣ ከሙዚቃ ውጪ እንደገና በሙዚቃ ነው ምዝናናው። በጣም አዳዲስ ሙዚቃ ስታይሎችን አርቲስቶችን ዲስከቨር ማድረግ ወዳል ሪፍሬሽ ያረጋል አይምሮአችንን በደንብ ሪፍሬሽ የሚያረግ ነገር ነው። አዲስ ነገር እሱ ያስደስተኛል። ከዛ ውጪ ፊልሞች በጣም ወዳለሁ፣ በጣም በጣም ፊልም ወዳለሁ ከልጅነቴ ጀምሮ። አንዶስጪ አንድ ወልጭ አብረን እናሳለን። ስከዛ ካልወደድሽኝ ከደበቅኩሽ አላስቸግርሽ። እንድሉ እስኪሰጠኝ ግን አላውቀው። አዲሱ አልበሜ የቱ ጋር ነህ ይባላል። በህይወት ዘመናችን ውስጥ ሁልጊዜ ራሳችንን ልንጠይቀው ምንችልና የሚገባ ቃል ነው ብዬ አስባለሁ። እኔ ደግሞ ይሄ አልበም በብዙ መንገድ የቱ ጋር ነው የሚለው ጥያቄ ዲፋይን ማረግበት አልበም ነው። የሙዚቃ ስታይሎቹ ሰፋ ያሉ ናቸው። አንድ አይነት ሳውንድ ቢኖርም እንዳልኩት የአርኤንቢ የሶል ሙዚቃዎች ዶሚኔት ቢያደርጉትም ብዙ አይነት ሳውንዶችን ዲስከቨር ያረኩበት። እንደገና ደግሞ አንድ ሙዚቃ ሰምተን ወደሚቀጥለው ሙዚቃ ስንሄድ ሌላ አይነት ስሜት ውስጥ የሚከት አይነት ስሜት ያላቸው ሙዚቃዎች ናቸው ያሉትና አሁን ያለሁት ደግሞ የቱ ጋር ነኝ እኔ የሚለውንም በህይወት አስተሳሰቤ በሙዚቃ ውስጥ ባሉት ግጥሞች እንደ ሀገርም ትላንት የት ጋር ነን አሁን ደግሞ የት ጋር ነን የሚለውን ጥያቄ ራሳችንን እንድንጠይቅ የሚያደርግ ታይትል ነው። ያምሉ የሚባል ሙዚቀኛ አለ አብሮኝ ብዙዎቹ ሙዚቃዎች ያቀናበረ ግጥም የጻፈ ሰው። ከሱ ጋር ነው የጀመርነው መጀመሪያ ዘፈኖቹና ይሄንን አስተሳሰብ ሁለታችንም ይዘነው ስለሆነ የጀመርነው በቃ ይሄን ስሜቴን በቃ የሚጋራኝ ሰው ሳገኝ በጣም ደስተኛ ሆንኩና ከዛ ሌሎች ሙዚቀኞች ተጨመሩ። እንደነ ይልማ ገብረአብ ያሉ ሙዚቃ ግጣሚዎች ተጨመሩበት። ልጅ ሚካኤል ሚክዋን፣ እንደገና ደግሞ አንድ ደስ የሚባል አንድ ጎበዝ ራፐር አለ። ከዚህ በኋላም ደግሞ በምሰራው አልበም ላይ ሞስትሊ አፍሪካዊ ታች ያላቸውን ጃንራዎች ወይም ስታይሎች በደንብ በሰፊው ኤክስፕሎር ማድረግ ፈልጋለሁ። እነሱን ደግሞ በእኛ ሀገር ሳውንዶች የእኛን ሀገር ባህል ደግሞ ይዘን ኢንተርናሽናል ማይሆንበት ምንም ምክንያት የለም። አልበሜን ሳይን ያደረግኩት ከካይኔቲክ ዶን ጋር ነው። ካይኔቲክ ዶን የተለያዩ መልቲሚዲያ ፕሮጀክቶች ከፊልም ጀምሮ ሚዚክ ቪዲዮ፣ አሁን ያየነውን የልቤ ዜማ ሚዚክ ቪዲዮ ጨምሮ እንደዚሁ በሙዚቃ እንደ አዘ ሬኮርዲንግ ሌብልም እየጀመረ ያለ አዲስ ትልቅ ካምፓኒ ነው።
ከነሱ ጋር ያለኝ ግንኙነት በሙዚቃው ከአልበሜ ጋር የተገናኘ ነው። ሰው ብዙ ገና እየጀመርነው ብዙ ስራዎችን ደሞ ለፊትም እንሰራለን በያስባለው በጣም ታለንትድ የሆነ ክሩ ያለው ትልቅ ተስፋ ያለው ካምፓኒ ነው። ራስን መሆን ትልቁ ዌፐን ነው። ራስን መሆን ማለት ሙዚቀኛን ብትሆኝ ኮፒ አለማድረግ። ታለንትድ የሆኑ ድምጻውያን ይኖሩና ብዙ ጊዜ ግን የተለያዩ ሰዎችን ዘፈን ስለሚዘፍኑ ኢቭን እነዛ የተለያዩ አርቲስቶችንም ዘፈን ሲዘፍኑ በራሳቸው መንገድ ስለማይዘፍኑት በነዛ ሰዎች ድምጽ ውስጥ ተውጠው ይጠፋሉ። ሁላችንም ያው በነወዳቸው አርቲስቶች ሙዚቃ ድምጻውያን ሙዚቃ እየተጫወተን ያደግነው ግን እኔ ብዙ ጊዜ ስጫወት በራሴ መንገድ እየቀየርኩ ነው። አንዳንድ ጊዜ ግራስኪ ጋባቸው ሰዎች የኔ ሙዚቃ አስኪ መስላቸው ድረስ የሚሆንበት ጊዜ አለ። ያሰናሰልኩሽ ከንፈሬን ሳንይከ ለጽናጫ ያረገኝ ሰቆጪ በቶሎ አዲስ ለሚመጡ አርቲስቶች ራሳቸው እንዲሆኑ የሚያወጡት ድምጽ የሚያወጡት ቶን የራሳቸው ኦሪጅናል እንዲሆን የማንንም ሙዚቃ ይጫወቱ ግን በራሳቸው መንገድ እንዲጫወቱት። ከዛ በኋላ ግን ብዙ ጊዜ የሰውን ሙዚቃ እየተጫወቱ አለመቆየት የራስን ኦሪጅናል ሙዚቃ መስራት ቶሎ። ከዛ ውጪ ደግሞ ያው ስትራግል ያለ ነው በሙዚቃ ኢንዱስትሪ ውስጥ በተለይኛ ሀገር የሙዚቃ ኢንዱስትሪው ገና የሚያድግ ነገር ነው። ታግሰው እንዲጠብቁ መክራል። አልበም ነው አሁንም ጋብዛችሁ ይሄን አልበም በደንብ አርጋችሁ አዳምጡት። አንዳንድ ሙዚቃዎች አሉ በደንብ ማዳመጥ የሚያስፈልጋቸው። አንዳንድ ሙዚቃዎች እንደነ ሰልስቴ አይዳ የሚል ሙዚቃ አለ ለምሳሌ እሱ እውነተኛ ታሪክ ላይ የተመሰረተ ሙዚቃ ነው። እሱን ግጥሙን በደንብ ካዳመጣችሁት በጣም ትልቅ ትምህርት የሚሰጥ በጣም ደስ የሚያሰኝ ታሪክ ያለው እውነተኛ ታሪክ ላይ የተመሰረተ ሙዚቃ ነው። እንደገና ሌሎቹን ደግሞ ደንሱባቸው ለጓደኞቻችሁ ለፍቅረኞቻችሁ ጋብዟቸው። ብዙ የፍቅር ዘፈኖች አሉ። እንዲሁም ደግሞ በሙዚቃ ክሬቲቪቲ ደግሞ ለምታደንቁ ሰዎች እነዚህ በተለያዩ መንገዶች ክሬት ያረግናቸው ፊውዝ ያረግናቸው ስታይሎች አሉ እነሱን ተዝናኑበት ላለው። እዚህ ድረስኛ ለማየት ስለመጣችሁ በጣም እናከብራችኋለን እና መሰግናለን።